የኮቪድ-19 ወረርሽኝ በሲዳማ ክልል ያለበትን ደረጃ በተመለከተ የክልሉ የብርሰብ ጤና ኢንስቲትዩት ለመገናኛ ብዙሀን ዛሬ ማብራሪያ ሰጥቷል የኢንስቲዩቱ ዋና ዳይሬክተር ዶክተር ማቴ መንገሻ በዚህ ወቅት እንደገለጹት በተያዘው መጋቢቶር የወረርሽኝ የስርጭት ምጣኔ ካለፉት ወራቶች ከፍተኛ መሆኑን ገልጸዋል በየወራት አከፋፍለን እስካሁን የመያዝ ምጣኔ እንኳን በየወራት እንትን አርገን ካየን የታሳሲን ወር ካየን ወደ 6.2 ያክል ይደርሳል የመያዝ ምጣኔ እንደ ስዳማ ያለውን የጥርን ደግሞ ካየን አራት አራት ፐርሰንት እንደሆነ ያሳያል የካቴትን ካየን ቅድም እንዳነሳውት 16 ፐርሰንት እንደሆነ ወይም 16 ከመ እንደተያዙ ያሳያል የዚህ የስምንት ቀናትን ደግሞ ነጥለን ካየን ወደ 393 እንደሆነ ያሳያል ከመረመርናቸው ሰዎች ውስጥ የተያዙትን በፐርሰንት ስናስቀምጥ የስዳማ ከፍተኛ እንደሆነ ነው የሚያሳዩ በክልሉ ወረርሽኙ ከተከሰተበት ጀምሮ እስካሁን ናሙና ከተወሰደባቸው ዘጠና ሰዎች ውስጥ ስድስት ሰዎች በቫይረሱ የተጠቁ ሲሆን የ ስድስት ሰዎች ህይወትም ከዚሁ ጋር በተያያዘ አልፏል መዘናጋትና ወረርሽኙን ለመከላከል የተቀመጡ ፕሮቶኮሎችን ለመተግበር መሰልቸት ለቫይረሱ በከፍተኛ ሁኔታ መስፋፋት ምክንያት መሆኑንም ዶክተር ማቲያስ ረድተዋል መነሻ አካባቢ ብዙ ስራዎች ሲሰሩ ነበር በአሁኑ ደረጃ ህብረተሰብ ውስጥ መዘናጋት ነው የሚታየው የተለያዩ ያልሆኑ በህክምና ባለሙያም ተቋማትን መንግስትም ደረጃ ያልተላለፈ ምልክት ኮሮና የለም ኮሮና ህመም አይደለም ኮሮና ሴጣን ነው ሌላ ሌላ ትርጉሞች ሲሰጡ እናያለን ይሄ የተሳሳተ አቋም ነው የተሳሳተ መረጃ ነው ይሄ ሊስተካከል ይገባል የሚለውን ነገር በአንድ ደረጃ ይህንን ለማንሳት ነው ወረርሽኙ በሁሉም እድሜ ደረጃ የሚገኙ የህብረተሰብ ክፍሎችን እያጠቃ ይገኛል ያሉት ዋና ዳይሬክተሩ የስርጭቱ ሁኔታ በዚሁ የሚቀጥል ከሆነ ወደ ጽኖ ህክምና የሚመጡ ሰዎችን ተቀብሎ ለማስተናገድ አዳጋጅ ሁኔታ ሊገጥም እንደሚችልም ገልጸዋል በዚህ ፍጥነት እየድን ከሆነ በዚህ ደረጃ ሰው እየተያዘብን ከሆነ አሁን ያለን አልጋ ውስን ነው ተጨማሪ አልጋዎችን እያፈላለግን ነው ኦክስጅን እጥረት ውስጥ ልንገባ እንደምንችል ምልክቶች እየታዩን አለ ብዙ ሰዎች ወደ ጽኑ ህክምና የሚመጡ ከሆነ ኦክስጅን እጥረት ሊያጋጥመን ይችላል ያልገ ጥረት ምንም ያክል ብንዘጋጅ ችግር ውስጥ እንደምንገባ ማሳያዎች አሉ ለዛ ህብረተሰቡ ይህንን አውቆ ሊጠደቀቅ ይገባል የሚል መልክት ለማስተላለፍ ነው ወረርሽኙ ከዚህ በላይ የከፋ ጉዳይ ሳያስከትል ለመቆጣጠር እንዲቻልም አስገዳጅ መመሪያዎችን ገቢራዊ ለማድረግ የሚያስችል ዝግጅት እየተደረገ ይገኛል ብለዋል በክልሉ መንግስት ደረጃም ይህንን የሚመራ ግብርያል ነው ያለው እሱ ጋር እንግዲህ ትናንት ተነጋግረን መመሪያ እየተዘጋጀ ነው ያለው እሱ መመላስ ይዘጋጅ ና ምን ምን ውሳኔ እንደሚያመጣ በቀጣይ እንግዲህ የምናሳውቅ ነው የሚሆነው በክልሉ የኮቪድ-19 መከላከያ ክትባትም በተመረጡ የጤና ተቋማት እየተሰጠ ይገኛል ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ